ሰላም የአቢሲኒያ ኤዱኬሽን ቤተሰቦች እንዴት ናችሁ? ዛሬ ለፍሬሽማን ኮርስ ከተዘጋጀው ውስጥ ቲዮሪ ኦፍ ፕሮዳክሽን ኤንድ ኮስት ከሚለው ውስጥ ቲዮሪ ኦፍ ፕሮዳክሽን የምናይ ይሆናል። ለዚህ ቻናል ደግሞ አዲስ ከሆናችሁ ላይክ እና ሰብስክራይብ ማድረግ አትርሱ እንላለን። እንግዲህ ፈርስት እዚህ ቻፕተር ዋን ላይ በፓርት ዋን የምናየው ምንድነው ቲዮሪ ኦፍ ፕሮዳክሽን ኢን ዘ ሾርት ራን የሚለውን የምናይ ይሆናል። ሮ ማቴሪያል ኢዝ ለሳቲስፋክሽን ቱ ዘ ኮንሱመር ባይ ዘምሰልቭስ ምንድነው እንግዲህ እነዚህ ሮ ማቴሪያሎች ቀጥታ ሪሶርሱ ምንድነው ለኮንሱመር ለሳቲስፋክሽን ነው ባይ ኢትሰልፍ ነው የሚለን ኢን ኦርደር ቱ ጌት ቤተር ዩቲሊቲ ፍሮም ዘ ሮ ማቴሪያል ከሮ ማቴሪያሎች ቤተር የተሻለ ዩቲሊቲ የተሻለ እርካታ የተሻለ አገልግሎት ለማግኘት they must be transformed into output ወደ ምን መቀየር አለባቸው ነው የሚለን ወደ አውትፑት ትራንስፎርምድ መሆን አለባቸው ነው የሚለን however the transforming raw material into output requires inputs such as land labor capital entrepreneurial ability ምንድነው እንግዲህ እነዚህን ሮ ማቴሪያሎች ወደ ሮ ማቴሪያሎች ኢንቱ አውትፑት ወደ አውትፑት ለመቀየር ደግሞ ምን ያስፈልገናል? ሪኳየር የምናደርጋቸው ኢንፑቶች ያስፈልጉናል። ኢንፑቶች ሪኳየር ያደርጋል። ይሄ ምንድነው? ላንድ ላቦር ካፒታል ኢንተርፕረነሪያቢሊቲ የምንላቸው ለፕሮዳክሽን ፕሮሰስ የሚያስፈልጉን ኢንፑቶችን ያስፈልጉናል ነው የሚለን። ፕሮዳክሽን ኢዝ ኤ ፕሮሰስ ኦፍ ትራንስፎርሚንግ ኢንፑት ኢንቱ አውትፑት እንግዲህ ፕሮዳክሽን የምንለው ኢንፑትን ወደ አውትፑት መቀየር ሂደት ነው የሚለን። የመቀየር ሂደት ምን ይባላል? ፕሮዳክሽን ይባላል ነው የሚለን። ኢት ካን ኦልሶ ዲፋይንድ አስ አን አክት ኦፍ ክሬቲንግ ቫሊዩ ኦር ዩቲሊቲ ምንድነው? ክሬቲንግ ቫሊዩ ያለው ነገር ፕሮዳክሽን ማለት ምንድነው? ቫሊዩ ያለው ነገር ወይም ዩቲሊ የሆነ ነገር መፍጠር ጥቅም ያለው ነገርን መፍጠር ማለት ነው የሚለን። the end of the product of the production process output which could be tangible good or intangible good እንግዲህ ፕሮዳክት የምንለው የፕሮዳክሽን ፕሮሰስ አውትፑት ወይም ውጤት ምንድነው? ታንጂብል የሚታይ የሚዳሰስ የሚቀመስ ታንጂብል ጉድ ሊሆን ይችላል ወይም ኢንታንጂብል ጉድ ሊሆን ይችላል ነው የሚለን። ኢንታንጂብል ጉድስ ሊሆኑ ይችላሉ ነው የሚለን። ኢንታንጂብል ጉድስ ነው ሊሆኑ ይችላሉ። ፕሮዳክሽን ፋንክሽን ኢዝ የቴክኒካል ሪሌሽንሺፕ ቢትዊን ኢንፑት ኤንድ አውትፑት እንግዲህ ቴክኒካል ሪሌሽንሺፕ ቢትዊን አውትፑት ኤንድ ኢንፑት ምን እንለዋለን? ፕሮዳክሽን ፕሮሰስ እንለዋለን ማለት ነው። ኢት ሾውስ ዛት ዘ ማክሲመም አውትፑት ዛት ካን ቢ ፕሮዲውስድ ዊዝን ዘ ፊክስድ አማውንት ኦፍ ኢንፑት ኤንድ ኤግዚስትድ ቴክኖሎጂ ምንድነው? ኢት ሾውስ ዛት ዘ ማክሲመም አውትፑት ዛት ካን ቢ ፕሮዲውስድ ዊዝን ፊክስድ አማውንት ኦፍ ኢንፑት ኤንድ ኤግዚስትድ ቴክኖሎጂ ባለው ኤግዚስት ባደረገው ቴክኖሎጂ ባለን ቴክኖሎጂ ዊዝን ፊክስድ አማውንት ባለን ኢንፑት ፊክስድ አማውንት ኢንፑት የምናመርተውን ማክሲመም አውትፑታችንን የሚያሳየን ነው ማለት ነው የፕሮዳክሽን ፋንክሽን የምንለው። ፕሮዳክሽን ፋንክሽን ሜይ ቴክ the form of algebraic equation ቴብል ኦር ግራፍ ምንድነው? ይሄ ፕሮዳክሽን ፋንክሽናችንን በአልጀብሪክ ኢኩዌዥን መግለጽ እንችላለን፣ በቴብል መግለጽ እንችላለን፣ በግራፍ መግለጽ እንችላለን ነው የሚለን። የጀነራል ኢኩዌሽን ፍሮም ፕሮዳክሽን ፋንክሽን ካን ቢ ፎር ኢንስታንስ ዲስክራይብ አስ እንግዲህ የጀነራል ኢኩዌሽን ኦፍ ፕሮዳክሽን ፋንክሽን እዚህ ጋር እንደምናየው ነው። ኪው is equals to x1 ኤፍ ኦፍ x1 x2 xn አብቱ ድረስ ማለት ነው። ኪው አውትፑታችን ነው የምናገኘው። x1 x2 x3 እያልን የተለያዩ ኢንፑቶች እየቀያየርን ታይፕ ኦፍ ኢንፑትስ ዲፈረንት ታይፕ ኦፍ ኢንፑትስ ናቸው። ኢንፑት ዋንን ስናስገባ በፕሮዳክሽን ምን እናገኛለን፣ ኢንፑት ቱ ስናስገባ ምን እናገኛለን የሚለውን የምናውቅበት ዘዴ ነው ማለት ነው። ኢንፑትስ አር ኮመንሊ ክላሲፋይድ ኢን ፊክስድ ኢንፑት ኤንድ ቫሪያብል ኢንፑት እንግዲህ ኢንፑታችን በሁለት ይከፈላሉ። ምን ተብለው? ቫሪያብል ኢንፑትስ ኤንድ ፊክስድ ኢንፑትስ ተብለው ማለት ነው። ፊክስድ ኢንፑት አር ዘስ ኢንፑትስ whose quantity cannot be readily changed within the market condition indicated that the immediate adjacent in output of require ምንድነው? ፊክስድ ኢንፑትስ አር thus inputs whose quantity cannot be ready be changed when the market condition indicated that an immediate adjacent into output requires ምንድነው? እነዚህ ፊክስድ ኢንፑቶቻችን በቀላሉ ቼንጅድ የማይሆኑ ኢሚዲየትሊ ቼንጅ ልናደርጋቸው የማንችላቸው አሁን ለምሳሌ የህዝቡ ፍላጎት ቢጨምር ኦቨርናይት በአንድ ቀን
ምንድነው ኢንፑታችንን እነዛን ኢንፑቶች ቼንጅን ማድረግ ኢሚዲየትሊ ማድረግ የማንችላቸው ከሆኑ ምንድን ናቸው? በቀላሉ በአጭር ጊዜ ውስጥ መቀየር የማንችላቸው ማምጣት የማንችላቸው ኢንፑቶች ከሆኑ ምንድን ናቸው? ፊክስድ ኢንፑት ይባላሉ ማለት ነው። ኢን ዘ ፋክት ኖ ኢንፑትስ ኢዝ ኤቨር አብሶሉትሊ ፊክስድ። ኢን ዘ ፋክት ምንድነው እንደ እውነታው አብሶሉትሊ ፊክስድ የሆነ ኢንፑት የለም። በት ሜይ ቢ ፊክስድ ዊዝን ዱሪንግ ኢሚዲየት ሪኳየርመንት፣ ግን በኢሚዲየት ሪኳየርመንቱ ፊክስድ የሆነ ኢንፑት ሊኖር ይችላል ነው የሚለን። ሊኖር ይችላል። ፎር ኤግዛምፕል ይላል ፎር ኤግዛምፕል ኢፍ ዘ ዲማንድ ፎር ቢር ኢዝ ራይዝ ሳደንሊ ኢን ደ ዊክ ዘ ቢር ዊ ፋክተሪ ካኖት ፕላን አን አዲሽናል ማሽን ኦቨርናይት ሪስፖንድ ቱ ደ ኢንክሪዚንግ ዲማንድ። ምንድን ነው የሚለን? የቢራ ፍላጎት በሳምንቱ በዚህ ሳምንት ቢጨምር ሳደንሊ እንደ ዊክ ቢጨምር የቢራ ፍላጎት የቢራ ፋክተሪው ካኖት ፕላን አን አዲሽናል ማሽን በአን አዲሽናል ማሽን ፕላን አያደርግም ነው የሚለን። አዲስ ማምረቻ ፕላን አያደርግም። ኦቨርናይት ሪስፖንድ አያደርግም። ለዛ አዲሽናል ማሽን ማምረቻ ፍላጎት ስለጨመረ ከየትም በአጭር ጊዜ ውስጥ ማምጣት አይችልም። ስለዚህ ይሄ ምንድነው? ፊክስድ ኢንፑት ነው ማለት ነው። ፊክስድ ኢንፑት ነው ማለት ነው። ቢልዲንግ ላንድ ማሽን አን ኤግዛምፕል ኦፍ ፊክስድ ኢንፑት ናቸው ነው የሚለን። ቢኮዝ ዘይር ኳንቲቲ ካንኖት ቢ ማኒፑሌትድ ኢዚ ኢን ዘ ሾርት ፔሪድ ኦፍ ታይም። ምንድነው? እነዚህን ኢንፑቶች ምን ኳንቲቲያቸውን ማኒፑሌትድ ማድረግ አንችልም። በአጭር ጊዜ ማሳደግ አንችልም ማለት ነው። ፍላጎት በጨመረ ቁጥር እነዛን በአጭር ጊዜ እነዛን ኢንፑቶች ማግኘት ስለማንችል ማለት ነው። ቫሪያብል ኢንፑትስ አር ዘስ ኢንፑትስ ሁዝ ኳንቲቲ ካን ቢ አለርትድ አልሞስት ኢንስታንታነስ ኢት ሪስፖንስ ዲዛይር ቼንጅ ኢን ደ አውትፑት። ምንድነው? እነዚህ ቫሪያብል ኢንፑት የምንላቸው ደግሞ አውትፑታችን ወይም ይሄ ፍላጎታችን በጨመረ ቼንጅ ባደረገ ቁጥር ቼንጅ ልናደርጋቸው የምንችላቸው በቀላሉ ቼንጅ ልናደርጋቸው የምንችላቸው ናቸው። በቀላሉ ቼንጅ የሚደረጉ ናቸው እነዚህ። ዜር ኳንቲቲ ካን ቢ ኢዝሊ ዲሚኒሽድ ዌን ደ ማርኬት ዲማንድ ኦፍ ፕሮዳክት ዲክሪዝ ኤንድ ቫይስ ቨርሳ። ምንድነው? ኳንቲቲያቸው ኢዝሊ ዲሚኒሽ ሊያደርግ የሚችል በቀላሉ ሊቀንስ የሚችል ኳንቲቲ እንደ ማርኬት ዲማንድ ደግሞ ዲክሪስ ካደረገ ማርኬት ላይ ያለን ፍላጎት ዲክሪስ ካደረገ እነዛን ኳንቲቲያችንን ሊቀንሳቸው የሚችለው ማርኬት ላይ ፍላጎታችን ከጨመረ ደግሞ በቀላሉ እነዛን ኢንፑቶች መጨመር የምንችላቸው ኢንክሪዝ ማድረግ የምንችላቸው ምንድን ናቸው ነው የሚባለን? እነዚህ ቫሪያብል ኢንፑት። ፍላጎታችን ሲጨምር በቀላሉ እንጨምራቸዋለን፣ ሲቀንስ እንቀንሳቸዋለን። ለምሳሌ ቤስት ኤግዛምፕል ለዚህ ለቫሪያብል ኢንፑት ምንድን አለን? አንስኪልድ ማንፓወር ኢዝ ዘ ቤስት ኤግዛምፕል ፎር ዲ ቫሪያብል ኢንፑት ማለት ነው። ቫሪያብል ኢንፑት ኢን ዘ ሾርት ራን ኢን ደ ኢኮኖሚ ሾርት ራን ሪፈርስ ኤ ፔሪድ ኦፍ ታይም ዊች ኳንቲቲ አትሊስት ዋን ኢንፑት ኢዝ ፊክስድ። እንግዲህ ይሄ ሾርት ራን ፔሪድ ኦፍ ታይም ስንል ቢያንስ አንድ ኢንፑት ፊክስድ መሆን አለበት ማለት ነው። አትሊስት ዋን ኢንፑት ኢዝ ፊክስድ ኢን ዘ ምንድነው? ፔሪድ ኦፍ ታይሙን ሾርት ራን ብለን ከተነሳን ማለት ነው። ኢን አዘር ወርድ ሾርት ራን ታይም ፔሪድ ዊች ኖት ሳፊሽንት ቼንጅ ኢን ኳንቲቲ ኦፍ ኦል ኢንፑትስ ሶ ዘ አትሊስት ዋን ኢንፑት ሪሜን ፊክስድ። ምንድነው? ሾርት ራን ፔሪድ ኦፍ ታይም ስንል ኖ ሳፊሽንት ቼንጅ ዘ ኳንቲቲ ኦፍ ኦል ኢንፑትስ፣ ሁሎችንም ኢንፑቶች ቼንጅ ለማድረግ ሳፊሽንት የሆነ ምንድነው? ሳፊሽንት የሆነ በቂ የሆነ ኳንቲቲ የለንም። ስለዚህ ቢያንስ አትሊስት ዋን ኢንፑት ሪሜን ፊክስድ፣ አንድ ኢንፑታችን ምንድነው? ሪሜን ፊክስድ መሆን አለበት ነው የሚለን። ፊክስድ ማለት የማይቀየር ማለት ነው። የማይቀየር ሂር ኢዝ ሹድ ቢ ኖትድ ዛት ዘ ሾርት ራን ፔሪድ ኦፍ ታይም ዲፈረንት ፍሮም ሃቭ ዲፈረንት ዱሬሽን። ምንድነው? ሾርት ራን ኢት ሹድ ኖትድ ቱ ዛት ሾርት ራን ፔሪድ ኦፍ ታይም ዲፈረንት ፊርምስ ሃቭ ዲፈረንት ዱሬሽን። እንግዲህ ሾርት ራን ፔሪድ ኦፍ ታይም ስንል ዲፈረንት ፊርም ዲፈረንት ዱሬሽን ይሰጡታል ነው የሚለን። ሰም ፊርምስ ካን ቼንጅ ዘ ኳንቲቲ ኦፍ ኦል ዜር ኢንፑት ዊዝን መንዝ ዋይል ሞር ዛን ዋን ይር ኦፍ ታይፕ ኦፍ ፊርም። ለአንዳንዱ በወር ውስጥ ሁሎችንም ኢንፑቶች ይቀይራል፣ አንዳንዱ ደግሞ በአመታት ውስጥ ሊቀይር ይችላል ነው የሚለን። ዚስ ኢዝ ሳብሴክሽን ኦፍ ኮንፊደንት ኢን ደ ፕሮዳክሽን ዊዝን ዋን ቫሪያብል ኢንፑት ዋን ፊክስድ ኢንፑት። እንግዲህ ይሄ ሾርት ራን ፔሪድ የምንለው ቢያንስ አንድ
ፊክስድ ኢንፑት መኖር አለበት ማለት ነው። በፕሮዳክሽን ሲስተም ውስጥ ምንድነው ሳብሴክሽን ኦፍ ፕሮዳክሽን ሲስተም ዋን ቫሪያብል ዊዝን ዋን ፊክስድ ኢንፑት ነው ማለት ነው። ኮንሲደር ኤ ፊርም ዛት ዩዝ ቱ ኢንፑትስ ካፒታል ኢዝ ፊክስድ ኢንፑት ኤንድ ላቦር ኢዝ ቫሪያብል ኢንፑት። ምንድነው ፊርም አሁን ኮንሲደርድ አድርገን ካፒታል ኢዝ ፊክስድ ኢንፑት ላቦር ኢዝ ቫሪያብል ኢንፑት ብለን ከተነሳን ጊቭን the assumption of short run production the firm increase output only by increasing the amount of labor uses in the production can be given by ይላል። ምንድነው በፊርሞች ፕሮዳክሽናቸውን በሾርት ራን ውስጥ ኢንክሪዝድ ሊያደርጉ ሊጨምሩ የሚችሉ ባይ ቼንጅን ዘ ላቦር። ምክንያቱም ይሄ ቫሪያብል ኢንፑታችን ላቦር ስለሆነ ማለት ነው። ቫሪያብል ኢንፑታችን ላቦር ስለሆነ ካፒታላችን ፊክስድ ስለሆነ በሾርት ራን ፔሪድ ኦፍ ታይም እነዚህ ፊርሞች ካፒታልን ፊክስድ አድርገው ቫሪያብልን ላቦርን ደግሞ ቫሪያብል ኢንፑት አድርገው የተነሱ ከሆኑ ምንድነው ቼንጅ ላቦራቸውን ቫሪያብል ኢንፑታቸውን ብቻ ቼንጅ በማድረግ ስለሆነ ፕሮዳክሽናቸውን ኢንክሪዝ ሊያደርጉ የሚችሉ ስለዚህ ላቦራቸውን ቼንጅ በማድረግ ፕሮዳክሽናቸውን ኢንክሪዝ ያደርጋሉ ማለት ነው። አሁን ዘንዳ ፕሮዳክሽን ፋንክሽን ብንጽፈው ኪው ኢዝ ኢኳልስ ቱ ኤፍ ኤል ማለት ነው። ኪው ኢዝ አውትፑት ኤንድ ኤል ኢዝ ዘ ኳንቲቲ ኦፍ ላቦር ኤል ኢዝ ዘ ኳንቲቲ ኦፍ ላቦር። ኢንክሪዝ ልናደርግ የምንችለው ፕሮዳክሽናችንን ምንድነው ቫሪያብል ኢንፑታችንን ላቦራችንን በመቀነስ በመጨመር ስለሆነ ማለት ነው። ፕሮዳክሽናችንን አውትፑት ልንቀይር የምንችለው ዘ ፕሮዳክሽን ፋንክሽን ሾውስ ኢን ዲፈረንት ሌቭል ኦፍ አውትፑት ዘ ፊርም ካን ፕሮዲውስድ ባይ efficient utilization of different unit of labor and fixed capital። ምንድነው in the production function shows that different level of output that the firm can produced by efficient utilization of different unit of labor fixed capital። እንግዲህ የፕሮዳክሽን ፋንክሽን ምንን ያሳየናል? እነዚህ ፊርሞች ፕሮዲውስድ የሚያደርጉትን ምንድነው ይሄ ላቦር እና ፊክስድ ካፒታልን ዩቲላይዝድ በማድረግ ኤፊሽንት ዩቲላይዝድ በማድረግ የሚያመርቱትን ፕሮዳክት ያሳየናል ማለት ነው። ኢን ዘ አበብ ሾርት ራን ፕሮዳክሽን ፋንክሽን the quantity of capital is fixed። በዚህ በአበብ ባየነው ፕሮዳክሽን ፋንክሽን ኳንቲቲ ኦፍ ካፒታል ኢዝ ፊክስድ ነው የሚለን። ዘ አውትፑት ካን ቼንጅ ኦንሊ the amount of labor is change። ኳንቲቲያችን ቼንጅ ሊያደርግ የሚችለው አማውንት ኦፍ ላቦራችንን ብቻ ቼንጅ ካደረግን ነው የሚለን። ምክንያቱም አማውንት ኦፍ ላቦራችንን ምንድን ብሎናል? ፊክስድ ካፒታል ቫሪያብል ኢንፑት ነው ስላለን ማለት ነው። ቫሪያብል ኢንፑት ነው ስላለን ቶታል ኤንድ አቨሬጅ ኤንድ ማርጂናል ፕሮዳክት ይዘና ቶታል አቨሬጅ ኤንድ ማርጂናል ፕሮዳክታችንን እናያለን። The production in the production they contributed variable inputs can describe in terms of total average and marginal product ብለን በኮንትሪቢዩሽናቸው እንከፍላቸዋለን ማለት ነው። ቶታል ፕሮዳክት የምንለው ምንድነው? ቶታል ፕሮዳክት ኢዝ ዘ ቶታል አማውንት ኦፍ አውትፑት ዛት ካን ቢ ፕሮዲውስድ ባይ ኤፊሽንት ዩቲላይዜሽን ኦፍ ዘ ኮምቢኔሽን ኦፍ ቫሪያብል ኢንፑት ኤንድ ፊክስድ ኢንፑት። ቫሪያብል ኢንፑታችንን እና ፊክስድ ኢንፑታችንን ተጠቅመን የምናመርተው አውትፑታችን ወይም ፕሮዳክታችን ምን እንለዋለን? ቶታል ፕሮዳክታችን። ኢንክሪዝ ኢን ዘ ቫሪያብል ኢንፑት ዋይል ዘ ሰም አዘር ኢንፑት ኢዝ ፊክስድ ካን ቢ ኢንክሪዝ ዘ ቶታል ፕሮዳክት ኦንሊ ባይ ሰርቴን ፖይንት። ምንድነው ቫሪያብል ኢንፑታችንን ኢንክሪዝ ብናደርገው ዊዝን ሰም ፊክስድ ኢንፑት ቶታል አውትፑታችን እስከሆነ ሰርቴን ፖይንት ድረስ ኢንክሪዝ ያደርጋል ነው የሚለን። እስከሆነ ፖይንት ድረስ ኢንክሪዝ ያደርጋል። ዌን ኮምባይን ሞር ኤንድ ሞር ዩኒት ኦፍ ቫሪያብል ኢንፑት ዘ ፊክስድ ኢንፑት አውት ኦፍ ኮንቲኒስ ቱ ኢንክሪዚንግ። ምንድነው አውትፑት ኮንቲኒስ ቱ ኢንክሪዝ በት ኢኒሺያሊ ኢምፕሎይ ሞር ኤንድ ሞር ዩኒት ኦፍ ቫሪያብል ኢንፑት ኢት ኢምፕሎይድ ኬሪንግ ካፒታል ኤንድ ፊክስድ ኢንፑት አውት ቴንድ ኤንድ ዲክላይን። ምንድነው በጣም ሞር ኤንድ ሞር ዊዝን ፊክስድ ኢንፑት ሞር ኤንድ ሞር ቫሪያብል ኢንፑት እየቀጠርን በሄድን ቁጥር መጀመሪያ ኢኒሺያሊ ምንድነው አውትፑታችን ኢንክሪዝ እያደረገ ይሄዳል። አውትፑታችን ኢንክሪዝ እያደረገ ይሄዳል። ግን በጣም አሁንም እየቀጠርን በሄድን ቁጥር እነዚህ ቫሪያብል ኢንፑታችንን አውትፑታችን ዲክላይን እያደረገ ይመጣል። ምክንያቱም እነዚህ ፊክስድ ኢንፑቶች የምንላቸው ማሽኖች ካፒታላችን ምናምን ካለው ከቫሪያብል ኢንፑት ጋራ ሲነጻጸር ትንሽ ስለሚሆንብን ምንድነው
እነዛ ከምርት በላይ ይሆናሉ ማለት ነው። ካለው ቫሪያብል ኢንፑት ያ የቫሪያብል ኢንፑቱን ኢምፕሎይድ ማድረግ አንችልም ማለት ነው። ምክንያቱም ሞር እየቀጠርን በሄድን ቁጥር ማሽን ያንሰናል፣ ካፒታል ያንሰናል። ስለዚህ ቫሪያብል ኢንፑታችንን አንጠቀመውም ማለት ነው። ኢን ጀነራል ዘ ቶታል ፕሮዳክሽን ፋንክሽን ኢን ዘ ሾርት ተርም ፎሎዊንግ ሰርቴን ቴንድስ ኢን ጀነራል ፕሮዳክሽን ቶታል ፕሮዳክሽን የሚከተለውን ቴንድ አለው ነው የሚለን። ኢኒሺያሊ ኢንክሪዝ ያደርጋል ነው የሚለን አት ኢንክሪዚንግ ሬት። ከዛ ዜን ኢንክሪዚንግ አት ዲክሪዚንግ ሬት ያደርጋል። ከዛ ሪች ኢን ማክሲመም ፖይንት ይደርሳል። ኢቬንቹዋሊ ፎል አስ ዘ ኳንቲቲ ኦፍ ቫሪያብል ኢንፑት ኢዝ ራይዝ። ከዛ ምንድን ያደርጋል? ፎል ያደርጋል ወይም ዲክላይን ያደርጋል። ኳንቲቲ ኦፍ ቫሪያብል ኢንፑታችንን በጣም ራይዝ እያደረግነው ነው፣ እየጨመርነው በሄድን ቁጥር ነው የሚለን። ዚስ ቴልስ አስ ዘ ሼፕ ኦፍ ቶታል ፕሮዳክት ከርቭ ኢዝ አስዩም ይላል። ኢን ማርጂናል ቀጣይ ምን እናያለን? ማርጂናል ፕሮዳክት የሚለውን እናያለን። ማርጂናል ፕሮዳክት ኢዝ ዘ ስቴጅ ኦፍ አትሪቡት አን አዲሽናል ዩኒት ኦፍ አውትፑት ዛት ዘ ቫሪያብል ኢንፑት ኢን ዘ ፕሮዳክሽን ፕሮሰስ። ምንድነው? በፕሮዳክሽን ፕሮሰስ ጊዜ በጨመርነው አዲሽናል ቫሪያብል ኢንፑት የምናገኘው አውትፑት ምን ይባላል? ማርጂናል ፕሮዳክት እንለዋለን ማለት ነው። አንድ በዩኒት ኦፍ ላቦር ስንጨምር የምናገኘው ፕሮዳክት፣ 2 ዩኒት ኦፍ ስንጨምር የምናገኘው፣ 3 ዩኒት ኦፍ አዲሽናል ባደረግናት ቫሪያብል ኢንፑት የምናገኘው ምን ይባላል? ማርጂናል ፕሮዳክት ይባላል ማለት ነው። ፎር ኢንስታንስ ቼንጅ ኢን ዘ ቶታል አውትፑት ሪዛልቲንግ ፎር ኢምፕሎይንግ አን አዲሽናል ወርከር። እንግዲህ ምንድነው? ቼንጅን ኢን ዘ ቶታል አውትፑት ዘ ሪዛልቲንግ ፍሮም ኢምፕሎይንግ አን አዲሽናል ወርከር ከሆነ ሆልዲንግ አዘር ኢንፑት ኢዝ ኮንስታንት ዘ ማርጂናል ፕሮዳክት ኦፍ ላቦር ኢዝ ኢኳልስ ቱ ማርጂናል ፕሮዳክት ኦፍ ኤል ተብሎ እንገልጸዋለን። ኢን አዘር ወርድ ማርጂናል ፕሮዳክት ኦፍ ላቦር ሜዠር ዘ ስሎፕ ኦፍ ዘ ቶታል ፕሮዳክት ከርቭ ኢን ዘ ጊቭን ፖይንት። ማርጂናል ፕሮዳክት ኦፍ ላቦር ምንን ሜዠር ያደርግልናል ነው የሚለን? ዘ ስሎፕ ኦፍ ቶታል ፕሮዳክት ከርቫችንን ያደርግልናል። የቶታል ፕሮዳክት ከርቫችንን ኢን ኤ ጊቭን ፖይንት ስሎፕ ምንድነው? የቶታል ፕሮዳክታችን ስሎፕ ነው ማለት ነው ማርጂናል ፕሮዳክት የምንለው። ስለዚህ ምን አድርገን ማግኘት እንችላለን? ማርጂናል ፕሮዳክት ኦፍ ላቦር ኢዝ ኢኳልስ ቱ ዘ ዴሪቬቲቭ ኦፍ ቶታል ፕሮዳክት ኦቨር ዲኤል። ይሄ ማለት ምን ማለት ነው? ቼንጂንግ ኪው ኦቨር ቼንጂንግ ኪው አድርገን ኤል አድርገን ማርጂናል ፕሮዳክታችንን ማግኘት እንችላለን ማለት ነው። ኢን ዘ ሾርት ራን ዘ ማርጂናል ፕሮዳክት ኦፍ ኤ ቫሪያብል ኢንፑት ፈርስት ኢንክሪዝ። ምንድነው? ኢን ዘ ሾርት ራን ማርጂናል ፕሮዳክት ኦፍ ቫሪያብል ኢንፑት ፈርስት ኢንክሪዝ ያደርጋል። ከዛ ሪች ኢን ማክሲመም ይደርሳል። ኤንድ ዜን ዲክሪዝ ቱ ዘ ኤክስተንት ቢጊኒንግ ኔጌቲቭ። ምንድነው? ሪችን ማክሲመም ኤንድ ዜን ዲክሪዝ ቱ ኤክስተንት ቢጊኒንግ ኔጌቲቭ ይሆናል ማለት ነው። ፈርስት ምን ያደርጋል? ኢንክሪዝ ያደርጋል። ከዛ ሪችን ማክሲመም ይደርሳል። ከዛ ደግሞ ዲክሪዚንግ ያደርጋል። ከዛ ኔጌቲቭ ድረስ ይገባል ማለት ነው። ይሄ ማርጂናል ፕሮዳክታችን ኢን ዘ ሾርት ራን ዛት ኮንቴንስ ዘ ኮምቢኔሽን ኦፍ ሞር ኤንድ ሞር ቫሪያብል ኢንፑት ኢን ዘ ፊክስድ ኢንፑት ዘ ማርጂናል ፕሮዳክት ኦፍ ቫሪያብል ኢንፑት ኢንክሪዝ ኢኒሺያሊ ዜን ዲክላይን ያደርጋል ማለት ነው። መጀመሪያ ይጨምራል። ሞር ኤንድ ሞር ቫሪያብል ኢንፑት በጨመርን ቁጥር ማርጂናል ፕሮዳክታችን ከዛ ሪችን ማክሲመም ይደርሳል። ከዛ ዲክላይን አድርጎ ኔጌቲቭ ይገባል ማለት ነው። ኔጌቲቭ ድረስ ይገባል ማለት ነው። ቀጣይ ምን እናያለን? አቨሬጅ ፕሮዳክታችንን። አቨሬጅ ፕሮዳክት ኦፍ አን ኢንፑት ኢዝ ዘ ሌቭል ኦፍ አውትፑት ዛት each unit of input produced on the average. It tells us means contribution of each variable input in the total product. Mathematically, it is the ratio of total output to the number of variable input. The average product of labor is initially given by average product of labor is equals to total product over L. ምንድነው? average product of an input is the level of output of each ኦፍ ኢን ደ ፕሮዳክት። እንግዲህ በኢች ፖይንት ኦፍ ኢን ደ ፕሮዳክት ያገኘናትን ምንድነው? በእያንዳንዷ ላቦር እና በእያንዳንዷ ፊክስድ ካፒታል በኢቿ ያገኘናትን እያንዳንዷ ነው የሚለው በኢች ፖይንት ኦፍ ላቦር ኤንድ ኢች ፕሮዳክሽን ያገኘናትን አውትፑት ነው አቨሬጅ ፕሮዳክት የምንላት። በእያንዳንዷ ላቦር በእያንዳንዷ ካፒታል ያገኘናትን ማለት ነው። ኢት ቴልስ ሚን ዘ ኮንትሪቢዩሽን ኦፍ ኢች ኢንፑት እያንዳንዱ ኢንፑት ያገኘነውን ኮንትሪቢዩሽን
ነው የምናገኘው ማለት ነው። በቶታል ፕሮዳክሽኑ ላይ እያንዳንዷ ኢንፑት ያደረገችው ኮንትሪቢዩሽን ምን እንለዋለን? አቨሬጅ ፕሮዳክት እንለዋለን። አቨሬጅ ፕሮዳክታችንን ደግሞ ምን አድርገን ማግኘት እንችላለን? አቨሬጅ ፕሮዳክት ኢዝ ኢኳልስ ቱ ቶታል ፕሮዳክት ኦፍ ላቦር ኦቨር ምን አድርገን ማግኘት እንችላለን? ኤል አድርገን ማግኘት እንችላለን ማለት ነው። አቨሬጅ ፕሮዳክት ኦፍ ላቦር ፈርስት ኢንክሪዚንግ ኤንድ ሪች ማክሲመም ኦፍ ቫሊዩ ኤንድ ኢቨንቹዋሊ ዲክላይን ምንድነው? ፈርስት አቨሬጅ ፕሮዳክት ኦፍ ላቦራችን ኢንክሪዝ ያደርጋል። ከዛ ሪችን ማክሲመም ይደርሳል። ከዛ ቫሊዩ ኢኒሺያሊ ዲክላይን ያደርጋል ማለት ነው። ዘ አቨሬጅ ፕሮዳክት ከርቭ ሜዠር ባይ ዘ ስሎፕ ሬ ኦፍ origination from original point of total curve. For example, average product of labor in the ratio of total product of labor is defined as the slope ray of A ይለናል ማለት ነው። ስሎፕ ሬ ኦፍ ኤ መጀመሪያ አቨሬጅ ፕሮዳክታችን ኢንክሪዝ ያደርጋል ከሪች ማክሲመም ይደርሳል። ከዛ ኢቨንቹዋሊ ዲክላይን ያደርጋል ማለት ነው። ዲክላይን ያደርጋል ማለት ነው። እዚህ ጋር ማየት እንችላለን የእያንዳንዳቸውን ከርቭ ማለት ነው። የእያንዳንዳቸውን ከርቭ እንደምናየው ቶታል ፕሮዳክታችን መጀመሪያ ምን አደረገ? ኢንክሪዚንግ እያደረገ ሄደ። ከዛ ሪችን ማክሲመም ደረሰ። ከዛ ዲክላይን ያደርጋል የሚለን ይህንን ነው። እዚህም እንደምናየው የአቨሬጅ እና የማርጂናል ፕሮዳክታችን እንችላለን። ፈርስት እንደምናየው ዘንድ አቨሬጅ ፕሮዳክታችን ኢንክሪዝ እያደረገ ነበር። ከዛ ሪችን ማክሲመም ደረሰ። ከዛ ዲክላይን አደረገ። ግን አቨሬጅ ፕሮዳክታችን ምንድነው? ኔጌቲቭ አቨሬጅ እና ቶታል ፕሮዳክታችን ኔጌቲቭ አይገቡም። ከማርጂናል ፕሮዳክት የሚለዩት ማለት ነው። ከማርጂናል ፕሮዳክት የሚለዩት ማርጂናል ፕሮዳክት ኢኒሺያሊ ኢንክሪዝ ያደርጋል። ከሪች ማክሲመም ከዛ ዲክላይን ያደርጋል። ከዛ ኔጌቲቭ ይገባል ማለት ነው። ልዩነቱ ይሄ ነው። ኔጌቲቭ ይገባል ማለት ነው። እሺ ዘንዳ ሪሌሽንሺፓቸውን የማርጂናል ፕሮዳክት ኦፍ ላቦር እና አቨሬጅ ፕሮዳክት ኦፍ ላቦር ማየት እንችላለን። ዘ ሪሌሽንሺፕ ቢትዊን ማርጂናል ፕሮዳክት ኦፍ ላቦር ኤንድ አቨሬጅ ፕሮዳክት ካን ቢ ስቴትድ ዛት ዌን አቨሬጅ ፕሮዳክት ኢዝ ኢንክሪዝ ማርጂናል ፕሮዳክት ኦፍ ላቦር ሌስ ዛን ግሬተር ዛን ኢንቱ አቨሬጅ ፕሮዳክት ኦፍ ላቦር ምንድነው? አቨሬጅ ፕሮዳክታችን ኢንክሪዝ የሚያደርገው ማርጂናል ፕሮዳክት ኦፍ ላቦር ከአቨሬጅ ፕሮዳክት ኦፍ ላቦር ሲበልጥ ነው ማለት ነው። ዌን አቨሬጅ ፕሮዳክት ኦፍ ላቦር ኢዝ ማክሲመም ሲደርስ የሚደርስበት ማርጂናል ፕሮዳክት ኦፍ ላቦር ከአቨሬጅ ፕሮዳክት ኦፍ ላቦር እኩል ሲሆን ማለት ነው። ወይም አቨሬጅ ፕሮዳክታችን ዲክሪዝ የሚያደርገው ማርጂናል ፕሮዳክት ኦፍ ላቦር ሌስ ዛን አቨሬጅ ፕሮዳክት ኦፍ ላቦር ሲሆን አቨሬጅ ፕሮዳክታችን ዲክሪዝ ያደርጋል ማለት ነው። አቨሬጅ ፕሮዳክታችን ዲክሪዝ ያደርጋል። ሳፖዝ ኢን ዘ ሾርት ረን ፕሮዳክሽን ፋንክሽን የሰርቴን ከት ፍላወር ፊርምስ ጊቪንግ ባይ ኪው ኢዝ ኢኳልስ ቱ 4 KL minus 0 K square minus 0.1 L square where Q quantity cut flower producing L is the labor of input and K is fixed capital input K is equals to 5 ተሰጥቶናል ማለት ነው። ይህ ዘንድ የተጠየቅናቸውን እሺ አንድ ባንድ እናያቸው። ዲተርማይን the average product of labor አቨሬጅ ፕሮዳክት ኦፍ ላቦራችንን ዲተርማይን አድርጉ ተብለናል። አት ዌን ሌቭል ኦፍ ላቦር ዳዝ ቶታል ፕሮዳክት ኦፍ ከት ፍላወር ሪችን ማክሲመም የሚደርስበትን ቦታ ቶታል ከት ፍላወራችንን እንፈልጋለን። ዌን ዋት ዊል ቢ ደ ማክሲመም አቺቭ ኦፍ አማውንት ኦፍ ከት ፍላወር ፕሮዳክሽን ደ አማውንት ኦፍ ከት ፍላወር ፕሮዳክሽን ሪችን ማክሲመም የሚደርስበት የት ነው የሚለውንም እናያለን ማለት ነው። ፈርስት ምን እናያለን? አቨሬጅ ፕሮዳክታችን ተጠይቀናል። አቨሬጅ ፕሮዳክታችን ማለት ደግሞ ኪው ኦቨር ኤል ነው። ኪው ኦቨር ኤል ማለት ይሄ ፕሮዳክሽን ፋንክሽናችን ተሰጥቶናል። 4 ኬኤል ማይነስ 0.6 ኬ ስኩዌር ማይነስ 0.1 ኬ ኤል ስኩዌር ኦቨር ኤል አድርገን የምናገኘው ነው። ኬ ተሰጥቶናል። ስለተሰጠን ኬን እንተካለን እዚህ 20 ማይነስ 15 ኦቨር ኤል ማይነስ 0.1 ኤል ኢዝ ኢኳልስ ቱ አድርገን ይሄንን በማቴማቲካል እናመጣለን ማለት ነው። ቶታል አውትፑታችን ደግሞ ማክሲመም የሚሆንበት ቦታ ማርጂናል ፕሮዳክታችን 0 የሚሆንበት ቦታ ነው። ስለዚህ ማርጂናል ፕሮዳክታችንን ምን አድርገን ነው ማግኘት የምንችለው? ቼንጅን ኪው ኦቨር ቼንጅን ኤል ወይም ዘ ዴሪቬቲቭ ኦፍ ቶታል ፕሮዳክሽን አድርገን ማግኘት እንችላለን ማለት ነው። ቼንጅን ኪው ስናደርገው የተሰጠንን ኳንቲቲ ፕሮዳክሽን ፋንክሽን ቼንጅኑን ዴሪቬቲቭን እንፈልጋለን። ይዘንዳ
ሪስፔክት ቱ ኤል ስለሆነ ደሪቬት የምናደርገው 4k ትሆናለች። እቺ ደሪቬት ስናደርጋት እቺ ኤል ስለሌለችው 0 ይሆናል። ይሄ ኤል ስላለው ወደዚህ ስናመጣት ሁለትን 0.2 ኤል ኢዝ ኢኳልስ ቱ 0 ብለን እንነሳለን። 0 የሚሆንበት ከዛ ኤል ኢዝ ኢኳልስ ቱ 20 ኦቨር 0.2 ይሆናል። ከዛ ኤል ኢዝ ኢኳልስ ቱ 100 እዚህ ላይ 100 ወርከር ኢምፕሎይድ በምናደርግበት ጊዜ ምንድነው ማክሲመም ይሆናል ማለት ነው። ቶታል ፕሮዳክታችን ማክሲመም ይሆናል ማለት ነው። ፕሮዳክታችን ማክሲመም ይሆናል ማለት ነው። እንግዲህ ያንን ደግሞ ያገኘነውን ሳብስቲቲዩት አድርገን ማክሲመም ኦፕቲማል ፖይንታችንን እንፈልጋለን። የፕሮዳክሽን ፋንክሽን ኦፕቲማል ፖይንታችንን ማለት ነው። ኬ 5 ነው፣ ኤል 100 ነው። ስለዚህ ኬያችንን እና ኤላችንን ተክተን የምናገኘው ይሄ ስንት ነው? ፕሮዳክሽን ፋንክሽናችን ላይ ወይም ኪው መጀመሪያ ላይ የተሰጠ ነው ማለት ነው። 4 ኬ ኤል ማይነስ 0.6 ኬ ስኩዌር ማይነስ 0.1 ኤል ስኩዌር የሚለው ላይ ማለት ነው። ስንት እናገኛለን? 98.5 ወይም 985 እናገኛለን ማለት ነው። 985 እናገኛለን። ቀጣይ ምን እናያለን? the law of variable proportion የሚለውን የምናይ ይሆናል። the law of variable proportion states that the successive unit of variable input size labor are added to fixed input size capital and land beyond some point extract the marginal product of attribute an additional unit of variable resource will decline። ምንድነው the variable input the law of variable proportion states that የሚያደርገው ምንድነው? ሳይ variable input ላቦር ብንል and added to fixed input capital and land ብንላቸው እነሱን ሁለቱን variable inputችንን እና fixed inputችንን add ብናደርግ beyond some point extra or marginal product that attribute each additional unit of variable resource will decline። በእያንዳንዱ አዲሽናል በምናደርገው variable resource የምናገኘው አዲሽናል የምናገኘው ምንድነው? variable resourceችን ዲክላይን እያደረገ ነው የሚለን። for example if an additional worker are hinder work to constant amount of capital requirement the output initially rise by smaller and smaller amount more worker are hinder ምንድነው? በጣም ዊዝን ፊክስድ ዊዝን ካፒታል ፊክስድ ካፒታል ሞር ወርከር አዲሽናል ወርከርስ ሂንደር እየቀጠርን በሄድን ቁጥር ምንድነው? ባይ ስሞል አማውንት ኤንድ ስሞል አማውንት መጀመሪያ ኢንክሪዝ ያደርጋል ነው የሚለን። መጀመሪያ ኢንክሪዝ ያደርጋል ይለናል። this law assumes that the technology is fixed። ይሄ ሎ ምንድነው? አስዩም የሚያደርግ ቴክኖሎጂ አዝ ፊክስድ ነው and this technique production do not change it። ቴክኒክ ፕሮዳክሽናችንም ቼንጅድ አያደርግም ነው የሚለን። ቴክኒክ ፕሮዳክሽናችንም ቼንጅ አያደርግም and all unit of labor assuming ኢኳል ኳሊቲ ሁሎችም የምንቀጥራቸው አዲሽናል ላወሮች ከነበሩት ጋራ ኢኳል ኳሊቲ ያላቸው ናቸው። እኩል ኳሊቲ ያላቸው for each successive workers is presumed have the same initial ability education training worker experience each successive እያንዳንዱ የምንጨምራቸው አዲሽናል ወርከሮች ተመሳሳይ ኤዱኬሽናል ትሬኒንግ ያላቸው ወርከር ኤክስፒሪየንስ ያላቸው ናቸው ነው የሚለን። ማርጂናል ፕሮዳክት ኦፍ ዩኒት ኢዝ ዲሚኒሽንግ ኖት ቢኮዝ ኦፍ ዘ ሰክሰሲቭ ወርከር አስ ለስ ስኪልድ ኤንድ ለስ ኤነርጄቲክ። እንግዲህ ማርጂናል ፕሮዳክታችን ኢን ዘ ሰክሰሲቭ ዩኒት ዲክሪዝ የሚያደርገው ወርከራችን ወይም ሰራተኞቻችን የምንቀጥራቸው አዳዲስ ሰራተኞች ለስ ስኪልድ ወይም ለስ ኤነርጄቲክ ያልተማሩ ወይም አቅም ስለሌላቸው አይደለም ነው የሚለን። ራዘር ቢኮዝ ኦፍ ሞር ወርከር ሃዝ ቢን ዩዝ ሪላቲቭ ኦፍ አማውንት ፕላን ኤንድ ኢኩፕመንት አቬሌብል ምንድነው? በአለን ፊክስድ ካፒታል የምንላቸው በአለን ኢኩፕመንት ባለን ካፒታላችን መሳሪያችን ያለን ያ ሞር ብዙ ሰራተኛ እየቀጠርን በሄድን ቁጥር ስለሚያጥረን ነው የሚለን። ስለሚያጥረን ነው። ዘ ሎው ስታርትድ ኦፕሬትድ አፍተር ማርጂናል ፕሮዳክት ከርቭ ሪችንግ ማክሲመም ዚስ ሃፕን ዌን the number of worker is excess the law is called the law of diminishing marginal return። እንግዲህ ይሄ the law of variable proportion ኦፕሬትድ የሚሆነው መቼ ነው የሚለን? ማርጂናል ፕሮዳክታችን ሪችን ማክሲመም ሲደርስ ነው የሚለን። ሪችን ማክሲመም ሲደርስ ነው። ከዛ በኋላ ነው ይሄ ኦፕሬትድ የሚሆነው። በሌላ ስሙ ደግሞ ምን ተብሎ ይጠራል ነው የሚለን? ዘ ሎው ኦፍ ዲሚኒሺንግ ሪተርን ተብሎ ይጠራል ነው የሚለን። ዘ ሎው ኦፍ ዲሚኒሺንግ ሪተርን ተብሎ ይጠራል ነው የሚለን።
ቀጣይ ምን እናያለን? ስቴጅ ኦፍ ፕሮዳክሽን የሚለውን የምናይ ይሆናል። ዊ አር ኖት into position to determine a specific number of variable input of labor that the firm should employ because this depend on the several other factors the productive of labors. However, it is possible to determine that the range of over which variable input of labor be employed. This indicates the economists have defined the three stage of production of labor. ስንት stage of production of labor አለን? three stage of production of ላወር አለን ማለት ነው። ፈርስት የትኛው እናያለን? ስቴጅ ዋንን ዚስ ስቴጅ ፕሮዳክሽን ከቨር ሬንጅ ቫሪያብል ኢንፑት ሌቭል ኦቨር ዊዝን ዘ አቨሬጅ ፕሮዳክት ኮንቲኒው ቱ ኢንክሪዝ። በዚህ በስቴጅ ዋን ላይ ቫሪያብል ኢንፑታችን በአቨሬጅ ፕሮዳክቱ ላይ ምንድነው ኮንቲኒስ ቱ ኢንክሪዝ እያደረገ አቨሬጅ ፕሮዳክታችን ቫሪያብል ኢንፑት በጨመርን ቁጥር ኢንክሪዝ እያደረገ የሚሄድበት ነው ስቴጅ ዋን የሚለው። ኢት ጎስ ፍሮም ዘ ኦሪጂናል ፖይንት ኦፍ አቨሬጅ ፕሮዳክት ኦፍ ላቦር ኢች ማክሲመም አቨሬጅ ፕሮዳክት ኦፍ ላቦራችን ወደ ምን ወደ ማክሲመም እየሄደ የሚሄድበት ስቴጅ ነው ይሄ which is quality of marginal product and average product of labor is increase የሚያደርግበት ነው ማለት ነው። this stage is not efficient region ይሄ ስቴጅ efficient region አይደለም። the production through marginal product of variable input is positive production of marginal inputአችን positive ናቸው። the reason that the variable input of the number of worker is too small efficient to within a fixed input the fixed input is underutilized ምንድነው ፊክስድ ኢንፑታችንን አንደርዩቲላይዝድ ናቸው ሙሉ ለሙሉ አልተጠቀምንባቸውም። ካፒታል ኢኩፕመንት ላንድ ምናምን የምንላቸው ሙሉ ለሙሉ አልተጠቀምንባቸውም ምክንያቱም ቫሪያብል ኢንፑታችንን ወይም ናምበር ኦፍ ወርከራችን ትንሽ ስለሆነ ማለት ነው። ስለዚህ ይሄ ሪጅን ኖ ኤፊሽንት ሪጅን እንለዋለን ማለት ነው። ስቴጅ ቱን ማለት ነው። ስቴጅ ዋንን ማለት ነው። ስቴጅ ቱ ሰከንድ ምን ይለዋል? ኢት ኢዝ ዘ ሬንጅ ኦፍ ፖይንት አቨሬጅ ፕሮዳክት ኢዝ ማክሲመም ይሄንኛው ደግሞ ቅድም ያንኛው አቨሬጅ ፕሮዳክታችን ኢንክሪዝ የሚያደርግበት ነው። ይሄንኛው ግን ማክሲመም የደረሰበት ነው። ማርጂናል ፕሮዳክትን እኩል ነው አቨሬጅ ፕሮዳክት የሆነበት ማለት ነው። ሂንስ ዘ ላቦር ኢንፑት ኢንክሪዝ ባይ ዋን ዩኒት ዘ አውትፑት ሴት ኢንክሪዝ በት አት ዲክሪዚንግ ሬት ምንድነው አውትፑታችን ኢንክሪዝ ያደርጋል አናዘር ላወር ወይም አናዘር ወርከር በቀጠርን ቁጥር ማለት ነው። ግን ኢንክሪዝ የሚያደርገው ምንድነው ሬት ነው ዲክሪዚንግ ሬት ማለት ነው። ዱ ቱ ዚስ ዘ ሰከንድ ስቴጅ ኦፍ ፕሮዳክሽን ተርምድ አስ ዘ ዲሚኒሺንግ ማርጂናል ሪተርን ይሄንኛው ሰከንድ ስቴጅ ምን ተብሏል? ዲሚኒሺንግ ማርጂናል ሪተርን የሚባል ስም ተሰጥቶታል ማለት ነው። ዚስ ሪዝን ዘ ሪዝን ፎር ዲክሪዚንግ አቨሬጅ ኤንድ ማርጂናል ፕሮዳክት ዱ ቱ ዘ ስካርሲቲ ኦፍ ፊክስድ ፋክተር ሪስ ምንድነው? ይሄ ዲክሪዚንግ አቨሬጅ ፕሮዳክታችን እና ማርጂናል ፕሮዳክታችን ዲክሪዝ ያደረገበት ምክንያት ዱ ቱ ዘ ስካርሲቲ ኦፍ ፊክስድ ፋክተርስ ካፒታል ላንድ ምናምን የምንላቸው በዚህ ወቅት ደግሞ ምንድን አድርገዋል? ስካርስ አድርገዋል አጥረውናል እጥረት አጋጥሞናል ማለት ነው። ዚስ ኢዝ ዋንስ ኦፕቲማይዝ ዘ ካፒታል ኦፍ ላቦር combining with achieving and deploying an additional unit of variable input with the case of the increasing as slower rate ምንድነው እንግዲህ አዲሽናል ዩኒት ኦፍ ላቦር ኢምፕሎይድ ባደረግን ቁጥር ዊዝን ፊክስድ ካፒታላችን ምንድነው ስሎወር ሬት በትንሽ ሬት ኢንክሪዝ ያደርጋል ማለት ነው። አውትፑታችን አስ ሪዛልት ማርጂናል ፕሮዳክት ኢዝ ዲሚኒሺንግ በዚህ ምክንያት ማርጂናል ፕሮዳክሽናችንን ዲሚኒሺንግ ያደርጋል ማለት ነው። ዚስ ስቴጅ ኢዝ ኤፊሽንት ሪጅን ኦፍ ፕሮዳክሽን ይሄ ስቴጅ ምን እንለዋለን? ኤፊሽንት ሪጅን ኦፍ ፕሮዳክሽን እንለዋለን ማለት ነው። ኤፊሽንት ሪጅን ኦፍ ፕሮዳክሽን እንለዋለን። አን አዲሽናል ኢንፑት ኮምባይን ዊዝን ፖዘቲቭ ኦፍ ቶታል ፕሮዳክት ኦፍ ማርጂናል ዩኒት ኦፍ ሰክሰሲቭ ቫሪያብል ኢንፑት ኢዝ ዲክላይን ኢንዲኬተር ዛት ዘ ፊክስድ ኢንፑት ኢዝ ኦፕቲማይዝድ ዩዝድ ምንድነው ማርጂናል ፕሮዳክታችን ሰክሰሲቭ ዩኒት ኦፍ ቫሪያብል ኢንፑት ዲክላይን ማድረጉ እነዚህ ፊክስድ ኢንፑታችንን ኦፕቲማይዝድ ዩዝድ አድርገናል ማለት ነው። ኦፕቲማሊ ዩዝድ ማድረጋችንን ያሳያል ማለት ነው። The efficient region of production is where marginal product of variable input is declined but positively ምንድነው efficient region of production የምንለው ምንድነው ቫሪያብል ኢንፑታችን ዲክላይን ባይ ፖዘቲቭ ሲያደርግ ነው ማለት ነው። ማርጂናል ፕሮዳክሽናችን ወይም ቫሪያብል ኢንፑታችን ዲክላይን ባይ ፖዘቲቭ ሲያደርግ ነው ማለት ነው። ማርጂናል ፕሮዳክት ኦፍ ቫሪያብል ኢንፑት
ዲክላይን ባይ ፖዘቲቭ ሲሆን ምንድነው ኤፊሽንት ሪጅን ኦፍ ፕሮዳክሽን እንለዋለን ማለት ነው። ቀጣይ ምን እናያለን? ስቴጅ 3 ኢን ዘ ስቴጅ 3 አን ኢንክሪዚንግ ዘ ቫሪያብል ኢንፑት ኮምባይኒንግ ባይ ዘ ዲክላይን ኢን ዘ ቶታል ፕሮዳክት ምንድነው? ኢንክሪዚንግ ኢን ዘ ቫሪያብል ኢንፑት ኮምባይንድ ባይ ዘ ዲክላይን ኦፍ ዘ ቶታል ፕሮዳክት ምንድነው? ይሄ ቫሪያብል ኢንፑታችንን ይዘንዳ በስቴጅ 3 ላይ እየጨመርነው በርን ቁጥር ምንድን እያደረገ ነው? ቶታል ፕሮዳክታችን ዲክላይን እያደረገ የሚመጣበት ስቴጅ ነው የሚለን ስቴጅ 3 ዘ ቶታል ፕሮዳክት ከርቭ ስሎፕ ኢዝ ዳውንዋርድ ቶታል ፕሮዳክት ከርቫችን ዳውንዋርድ ስሎፕ ነው የሚለን ኤንድ ዘ ማርጂናል ፕሮዳክት ኦፍ ፍላወር ቢካም ኔጌቲቭ ማርጂናል ፕሮዳክት ኦፍ ፍላወራችን ምንድን የሚመጣበት ነው? ይሄ ስቴጅ ኔጌቲቭ የሚመጣበት ስቴጅ ነው የሚለን ዚስ ስቴጅ ኢዝ ኦልሶ ናውን አስ ዘ ስቴጅ ኦፍ ኔጌቲቭ ማርጂናል ሪተርን ይህም ስቴጅ በመባል ይታወቃል። ዘ ስቴጅ ኦፍ ኔጌቲቭ ማርጂናል ሪተርን በመባል ይታወቃል ማለት ነው። ስቴጅ ኦፍ ማርጂናል ኔጌቲቭ ሪተርን በመባል ይታወቃል። ዘ ኬዝ ኦፍ ዘ ኔጌቲቭ ኦፍ ዘ ማርጂናል ሪተርን ፋክት ዛት ዘ ቮሊዩም ኦፍ ቫሪያብል ኢንፑት ኢዝ ኳይት ኤክሰሲቭ ሪላቲቭ ቱ ዘ ፊክስድ ኢንፑት ይሄም ኔጌቲቭ ማርጂናል ኔጌቲቭ የሆነበት ምክንያት ማርጂናል ፕሮዳክታችን ዘ ቮሊዩም ኦፍ ቫሪያብል ኢንፑታችን በጣም ከፊክስድ ካለን ፊክስድ ኢንፑታችን ኤክሰሲቭ ስለሆነ በጣም የበለጠ ስለሆነ ነው የሚለን የበለጠ ስለሆነ ነው የሚለን ዘ ፊክስድ ኢንፑት ኢዝ ኦቨር ዩቲላይዝድ ምንድነው? ፊክስድ ኢንፑታችን ከመጠን በላይ ተጠቅመናቸዋል ኦቨር ዩቲላይዝድ አድርገናቸዋል። ኦፕቲመስ ኦፍ ራሽናል ፊርም ሹድ ኖት ኦፕሬትድ ስቴጅ 3 ስቴጅ 3ን ኦፕሬትድ አያደርግም። ይሄ ምንድነው? ስቴጅ 3ን ኦፕሬትድ አያደርግም። ምን አይነት ራሽናል የሆነ ፊርም ስቴጅ 3ን ኦፕሬትድ አያደርግም ነው የሚለን ኢን ዘ ፕሮዳክሽን ሲስተሙ ማለት ነው። እንግዲህ በቻፕተር 4 ፓርት 1 ላይ የነበረንን በዚህ ጨርሰናል። በቀጣይ ቲዮሪ ኦፍ ኮስት የሚለውን በፓርት 2 ላይ ታገኙታላችሁ። በፓርት 2 እስከምንገናኝ ግን እስከዛ ድረስ ቻው።